ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና ላይክ ለማድረግ ጥብቅ ቤተሰባችን ለመሆን ሰብስክራይብ ምትሏን በተለመጫን ጊዜው አሁን ነው። ሌላው የኢትዮጵያ ሰብአዊ መብት ኮሚሽን ሰዎችን አግኝታችኋል? አዎ፣ አሁን እዚህ ጋር ሌሎችም ያው ብዙ ሰብአዊ መብት የሚባል ግሩፖቹ የለም በእውነት። አሁን ያለ ኢትዮጵያን ሁማን ራይት ኮሚሽን አለ። ኮሚሽኑ ከነሱ ጋር ተገናኝተን አሁን እሱ ቢሮ ቀጠረዋል እንድንገናኝ ማለት ነው። ያው ነው ኮሚሽኑ ከዚህ በፊት አይተናል ዩ ኖ ሰብአዊ መብት ይላሉ ኢትዮጵያ ውስጥ ሁማን ራይት እንደሌለ እናቃለን። እና አሁን ግን ነገሮች የተለወጠ ስለሆነ እነሱ ደግሞ እንድንነጋገር ነው ከዚህ በኋላ ብለያቢ እንድንነጋገር ስለ ሰብአዊ መብት የምትሰራ ሰዎቹ ደግሞ ይሄ የሚያምኑ ሰዎች አለብን። ለገንዘብ ለዳሞች መሆን ሳይሆን ትክክለኛ በሰብዊና ማለት ምን እንደሆነ የሚያስቡ ሰዎች መሆን አለበት። እና በፍት ቢሮ በምን ቢሮ እንዳልኩት አንዱ ኢትዮጵያ ውስጥ ብዙ ኢንስቲትዩሽን ያስፈልጋል። በአግሪካልቸር በትምህርትም በፍትም በደህንነት በአግሪካልቸር በደህንነት ብዙ ነገሮቹ እያንዳንዱ የራሱ ጤና ሰዎቹ የሚያስቡ ሲቲዘን መሆን አለበት ጤና እንደሆነ እና ከእነሱ ጋር ለመገናኘት ያሰብነን ነው። ከሌሎቹ ሰዎቹ ደግሞ አካሎቹ የህዝብ ስቴክሆልደር በሙሉ እንድንገናኝ ያብቀዳል። የበፊቱ ስራቸውን እንዴት ተገመግመዋል? በፊቱ ማለት እኔም ደህና አይደለኝም ቢኮዝ ያንን ጊዜ እናቃለን። በፊቱ ምን አይነት ኢትዮጵያ ውስጥ እንደነበረ አይተናል። አይ ሪመምበር አንድ ቀን ጂኔቫ ስንሄድ ከነሱ ጋር ስንገናኝ ኢትዮጵያ ውስጥ ጥሩ ነገር አለ እኛ ሁላችን እናቃለን ምን አይነት እንደሆነ እናቃለን። እና አሁን ግን ከበፊቱ ሳይሆን እዛ ጋር የሚገቡ ሰዎች ደህና ሰዎች ማለት ነው። ማለት ዩማን ራይት ሬስፔክት ያሉ ሰዎች ክብር ስለ ዩማን ራይት ማለት የሚያዙ ሰዎች መሆን አለበት። እንዳልኩት እኛ ኢንዲፔንደንት ስለሆነ አቢ አካውንታብል እናደርጋለን። ዝም ብሎ ሀቢ ተከተለ አንተ መተራትሩ ስራ ሳይሆን እሱ ከተሳሳተ እና አቢ አድሚኒስትሬሽን በጥቅን አካውንታብል ማድረግ አለብን። አሁን ለምሳሌ አንዱን በኔም በኩል አዲስ አበባ ውስጥ ማት ወጣቶች የታሰረ ነው። ለምንድን ነው እነማናቸው እነኚህ ልጆች የሚያሰሩ? ማሰረስ ትሩ ነገር አይደለም። እኛ ከባይ በኢፒአር በደርግ ጊዜ በሚኑም ጊዜ እንደዚህ አይተናል። እና እነኚህ ወጣቶች አዲስ አበባ ውስጥ የታሰሩ ሰዎች እነማን ናቸው? ወይ አቋንቋ ብቻ ግርግር ለሌባ ይመቻም። እነኚህ ሰዎች ልጆቹ የምታሰሩ እነማን አላፊነት ማን ነው? አላጥያክነት ምኖሩ ሰዎች አላቸው። we have to know the truth እና ትክክለኛ ስራ ተሰራ yes through there ተሰርቷል ብሎ ማንገር አለበት። ክፉ ተሰሩ ደግሞ የልግብ ነው የግብ ላይነት የለም። ማንም ጠቅላይ ሚኒስትር ይሁን በትክክል አካውንታብል መሆንበት መሆን አለበትና as a human rights person ማንም ሰው even ሰው የገደለ ሰው ከሆነ መብቱ ነው መብቱ መከበር አለበት። ህግው እስከሚሆን ድረስ እስከሚወሰን ድረስ they have to be respected እና አሁንም ለኔም I'm very disturbing አሁን አዲስ አበባ ያለ ፕሮብለሙ ከዚህ በፊት የብሩአዩ attention አልነበረም። ሌላ አሁን አዲስ አበባ በየቦታ የታሰሩ ማት ወጣቶች እንደኚህ ወጣቶች መለስ እንዳለ ከዚህ በፊት ስራ የሌለ ቦዝን አይደለም እነኚህ ቁየኛ ወጣቶች ናቸው። ምንድን ምን ተፈጠረ what happened ብሎ ይሄ ነገሮች በሙሉ በተቻለ መቅለስ አለበት።